አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የሶፍና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምድሊላ ሁሉ ሰላም። እንደተለመደው ውድ ቤተሰቦች ዛሬ ደግሞ ስለ ሄቨን ጉዳይ ተመልሼ መጥቻለሁ። ላይክ እና ሰብስክራይብ ሼር አድርጉ። እንደዚህ ድምጼን ይዞኝ እንኳን አላስቻለኝም። ለምን የዚህ የስግብግብ የደፋሪ ሰውዬ ሚስት ደግሞ ባሌ አልደፈረም ፍትህ ይገባኛል እያለች መታለች። እንሳቅ ወይስ እንደው ምን እንበል? ግራ ገባን እኮ የምር ግን በጣም ግራ ይገባል። ለወለደ ሰው ወደፊትም ለሚወልድ በጣም ግራ ያስገባል። አለመውለድም ይሻላል መሰለኝ። የምር ግን ለምን ልጆቻችን በቃ አሁን ምን አገኛቸው? አሁን ምን አገኛቸው? እኛ በተለይ አሁን ስደት እንደዚህ ጥለን የመጣን ሰዎች በጣም ከባድ እኮ ነው። ጭራሽ ደግሞ የሌባ አይነ ደረቅ መልሶ ልብ ያድርግ። ኧረ የራሱ ራሱ አይበቃትም። እኔ ምለው እኔ ምንድን ነው ኢትዮጵያ ላይ ህጉ ስላነሰ ነው እንደዚህ በሰው ላይ በህዝብ ላይ የሚቀልዱት? ቢያንስ እንኳን እንግዲህ እናት ናት፣ ልጆች አሏት፣ የእናትነትን እንትን ታውቃለች። የሞተችው እንትን ሴት ስለሆነች እሷ እንደ ልጇ በቃ መውለድ እኮ ባትወልዳት ራሱ በቃ ልጇ ናት እንዴ። ልጅ ያለው ሰው እንዴት ነው በሞተ ልጅ ጋር እንደዚህ የሚያስተባብለው እንዴ? የእናትየዋ ቁስል እኮ የእሷ ቁስል ሊሆን ይገባል። የሞተችባት ማለት ነው የእሷ ቁስል። ጭራሽ ባሌ እንደዚህ አላደረገም በዥዋዥዌ ወርቃ ነው ምናምን። አረ ወይኔ ጉዴ! እንዶ ምን ትባል አሁን ይች ሴትዮ? የትልቅ ጅል እኮ ደግሞ አይጣል ነው ወይንም እርዱኝ ባሌ አጥፍቷልም ወግ ነው ስል እሷ እንግዲህ ግደል ድፈር አላለችውም። አለህ ወቅ እንግዲህ እርዱኝ ባሌ አጥፍቷል፣ ጥፋተኛ ነው፣ እኔ ልጆች አሳደግኩኝ ብቻዬን አልሆነልኝም። እኔ እንጃ እኔ እንዶ ምን እንደሚባል። ጭራሽ ባሌ ጥፋት የለበትም ይግባኝ ይላለሁ። እሱ ይግባኝ ያለው ደግሞ አንሶ ይሄ ፍርድ እንትኑ የተስተጓጎለው አንሶ ምን ጭራሽ ይሰቀል እየተባለ ጭራሽ ደግሞ ይግባኝ ባሌ አልደፈረም በዥዋዥዌ ነው የወደቀችው። ቆኛ ጡጦ ምን ጠባ ሰዎች ነን እንዲህ። ግን የምር አንዳንዴ እኮ ወይ እንሳቅ ወይስ ምን እንበል? እኔ ግራ ግብት ያለ ነገር ነው። ወይዘሮ አዳነች አበቤ ከንቲባ ቤት ሰጡ እሰይልል በዛው እንዳይረሳሳ ፍትህ እንበል። ለምን የህፃን ልጅ ህይወት በቤት በኮንዶሚኒየም አይቀየርም። አዎ ለእናትየዋ ቤት ተሰጣት። አዎ ደስ ይላል፣ ጥሩ ነው። ግን ለዚህ ለሰውዬ የሆነ በቃ ማያራምድ እርምጃ መወሰድ አለበት እንጂ እየተባለ እያለ ደግሞ መጣችና ደግሞ እንደገና ባሌ ምንም ጥፋት አላጠፋም ነው እሷን ቤት ፈለገች። እንግዲህ እኔ ኮንዶ ምን አይነት ኧረ ምን አይነት እንደው ተናግሮ አናጋሪን የሚያዝልን እንደው ነገረኛ ሆነን እንደው የምር ግን በውስጣችንም እሳት እሳት በቃ እሳት በቃ ተቃጠልን እኮ። እንዴት ይሄንን ህግ አንድ ሰው በቃ የሆነ ማዳግም ነገር እኮ ቢደረግ ሰው ሁሉ መጥቶ እንደዚህ አፉን ባልከፈተብን። የምር ህሊና የሚባል ነገር የለም እንዴ? እናት በቃ እሷስ ወልዳ የለ እናት የሆነችው ለምንድን ነው? ልጆቿ በቃ የእኔ ልጆች ብትሆን አንዷ ልጅ የሞተችብኝ ብላ አታስብም? የእሷ ልጅ እንዲህ ተደርጋባት ቢሆንስ እንዴ? ነግበኔ ማለት እኮ አለ። ነግበኔ የሚባል ነገር የለም እንዴ? ሆ እንዴት አይነት ተአምር ነው! ይህች ሴትዮዋ ምን ይሰማታል? እዛ እንግዲህ ተከራይታን ብትኖር እንግዲህ ጎረቤቱ ነው፣ አብረው በልተው ጠጥተው በልጇ ሞትን። አሁን እኮ በልጇ ሞት ማላገጥ ነው። ዥዋዥዌ አስራ የአራት ዓመት ልጅ ምስክር አውጥታ እኮ ደግሞ አሁን ባሌ ይግባኝ አለች። ለባሌ ይግባኝ ለአራት ዓመት ልጅ ወርቃ ሞተች ብላ ነግራኛለች ምስክር። ተመልከቱ እንግዲህ አሁን ይህ በማን ላይ ነው የምትቀልደው? በህዝቡ ላይ። ሴትዮዋ ጋር ምንም ቢሆን እንግዲህ አብረው ኑሮ አብረው በልተው ጠጥተው አልጎረቤት አብረው እስከተከራየች ድረስ ምን አይነት እንዲሁ ድድድብ ስግጥግጥ ያለ ነገር ነው? የሞት አሟሟቷን የገዳይ ሚስት መሆኗን አፍራ መቀበር ሲገባት እንደዛ በባሏ እንትን ድርጊት መሸማቀቅ ሲገባት መልሳ ደግሞ ይሄን የገደለ ባሌ አሁን ቢፈታ እሷን ሳይገላት ይሆን? ይሄ ሰው ደግሞ የቀመሰ ሰውዬ እንደው ምን አይነት ነው? እኛ ሴቶቹንን ማንረባው እኔ አላቅም፣ ብቻ እኔ አላቅም። ለማንኛውም እስኪ እናንተ አስተያየታችሁን ስጡ። እኔ ግራ የገባ ነገር ነው፣ ግራ የገባ ነገር ነው። አላህ ይወቅ እንግዲህ፣ አላህ ይወቅ። እኔ አላቅም ነው እሷም የእሱ ደም አይታው አብሮ አሰከራት ይሆን? እኔ እንደው ምን አይነት ነገር አገኘን? የእሱ ደም አብሮ አሰከራት ይሆናል አላቅም እንጂ እንደው እውነት በጤናው አይደለም።
እንደዚህ ለገዳይ ባሌ ይግባኝ ብላ እንደዚህ በሚዲያ ላይ መታ የምትከራከረው እንደው እውነት ደሞ አሰከራት ይሆን ወይስ እንደው እኔ እንጃ እንደው በምን አስባ ይሆን አላቅም። እስኪ እናንተ ኮሜንት አስተያየታችሁ ጻፉበት። እኔ እንደው ግራ ግብት ያለ ነገር ነው በየቀኑ የሚመጣው ነገር። እንደው በቃ እኔ እንጃ ግራ ከሰውነት እንትን እየወጣን ነው፣ ከሰውነት ጥግ እየወጣን ነው። ሰው ማለት ለመቼ ነው ሰብአዊነት? እናት የሆነ ሰው ደግሞ ጭራሽ ይሄን ይናገራል። የማይመስል ወሬ የእንትን ማስረጃ የሕክምና ማስረጃ ምን አሸዋ ተጠቅጥቃ አሻራ የተገኝባት ህፃን ልጅ ምስኪን እንደገና ይሄን አስተባብሉልኝ ብላ ትመጣለች። ግራ የሚገባ ጉር ነው። ለማንኛውም መልካም ቀን።